السلام عليكم ورحمة الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين إن شاء الله تعالى يه عندما تو حديث للحفظ كفل زت اين تمرتنا ومالتنا زاري مننا نسو كسلاسة أو حديثنا عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من دعا إلى هدى كان له من الأجر مثل أجور من تبعه، لا ينقص ذلك من أجورهم شيئاً، ومن دعا إلى ضلالة كان عليه من الإثم مثل آثام من تبعه، لا ينقص ذلك من آثامهم شيئاً. رواه مسلم. ترجم كعب هريرة. اللهم لك مسرة الله جونا ياللهم لك يالله ياللهم الناس سلم برصة መንደአ የተጣራ ሰው የጠቆመ ሰው የመራ ሰው ኢላሁዳ ወደ ቀጥተኛው መንገድ የተጣራ የመራ ሰው ካነ ለሁ ለሱ እኮ ይሆንለታል ሚነል አጅሪ ከምንዳ በኩል ሚትሉ አምሳያውን ያህል ኡጁሪ መንተቢአሁ እሱን የተከተሉት ሰዎችን ያህል እኮ ምንዳ ያገኛል እነሱ በሠሩበት ቁጥር ከእነሱ አጅር ላይ ሳይነሳ ለሱ እኮ ምንዳው ይመጣለታል ላ የንቁሱ ዛሊከ ይህም ደግሞ እኮ የእነሱም እንዳ ወደሱ ሲመጣለት እኮ አይቀንስም ሚን ኡጁሪህም ሸይአ ከእነሱ አጅር ላይ እኮ ምንም ሳይቀነስ ነው ለእሱም ይመጣለት ወደ መልካም በመምራቱ ምክንያት በተቀበሉት ሰዎች በተከተሉት ሰዎች ልክ አላሁ ስብሓንሁ ወተዓላ የእሱንም አጅር ይጨምርለታል የራሱን ብቻ አይደለም የሚሰጠው እሱን የተከተሉትን ሰዎች ሁሉ አጅር ይመነደዋል ወመን ደአ በተቃራኒው ደግሞ የተጣራ ሰው ኢላ ለቲን ወደ ጥመት ወደ ጥፋት የተጣራ ሰው ደግሞ ካነ አለይሂ በሱ ላይ እኮ ይሆንለታል እዛ ካነ ለሁ ነበረ ለሱ እኮ ይሆንለታል ነው እዚህ ጋር ደግሞ ካነ አለይሂ በሱ ላይ እኮ ይሆንበታል ሚንልኢትሚ ከወንጀል በኩል ሚትሉ አምሳያውን ያህል አታሚ ተቢዐሁ እሱን በዛ ወንጀል በተጣራው ጥምት ልክ በተከተሉት ሰዎች ቁጥር ልክ እኮ ወደ ላይ ወንጀል ይጫንለታል ላየንቁሱ አይቀነስም ደግሞ ዛሊከ ሚን አሚህም ሸይአ እነዚህ እሱን የተከተሉት ሰዎች የሰሩት ወንጀል እኮ ከእነሱ ላይ ተቀንሱ አይደለም ለእሱም ይሄድለት የእነሱ የራሳቸውን አላቸው እነሱም ባጠመመበት ቁጥር ደግሞ ከእነሱ ሳይቀነስ ለእሱም ወንጀሉ ዳፋው ይደርሰዋል ማለት ነው ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ከሐዲሱ የምንወስዳቸው ቁም ነገሮች አንደኛ ወደ መልካም መጣራት ያለውን ቱሩፋት ሁለተኛ واتفاتنا تمت متارات ياللون قدات سوستانيا ودملكا متقوم ليلو جسك سر بدرس يمي من دان دان لو ودمت فوتتاري كنسو أنجل سيكنس ينسون هلو أنجل أندمي كحديث عيطانان سلسة سبعتاني حديث عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال قال الله تبارك وتعالى أنا أغنى الشركاء عن يعني الشرك من عمل عملا أشرك فيه معي غيري تركته وشركه رواه مسلم ترجم كعبة هريرة اللهم الله ملك أمسرة شون الله يا الله ملك تنيا يا الله صلاتنا سلام لهم قال الله الله هنديالا تبارك تبارك وتعالى لا على بس جين بركة يتترف الله اندي أنا أغنى الشركاء أنا أنيكو أغنى يتبقى كهونين አሹረካ ከተጋሪ እኮ የተብቃቃ ሁነኝ አን ሽርክ በእኔ ላይ ይጋሩብኝ ዘንድ እኮ ከማንኛውም አጋር የተብቃቃ ሁነኝ ሱረቱ እክላስ ላይ አላ ስለ ራሱ ሲያስተዋውቅ ምን ይላል ቁል በላቸው ያነብዩና ነቢዩና ላሁ ለህ ወሰለም ሁወ አሐድ እሱ አላህ ነው አንድዬ ነው ብቸኛ ነው በሌላ አንቀጽ ደግሞ ወኢላሁኩም ኢላሁን ዋሂድ لا إله إلا هو الرحمن الرحيم وإلهكم أملك إله واحد عند لك كونو لا إله إلا هو كرسبك أربحك من ملك أملك إلي هنا الرحمن الرحيم الجقبة أمازين روح روحي هناو أنا على أنيكو أغنى يتبقى كهنين براس يتبقى كهنين لفترانو تشيهلو هاجيكو مكوينين بيتشين يوفت ስለዚህ አግና የተብቃቃሁ ሁነኝ አሹረካ ከተጋርያን አኒሽርክ በኔ በእኔ ላይ ይጋሩብኝ ዘንድ ከማንም ሸሪከ የተብቃቃሁ ሁነኝ ሸሪከ የለኝም ላሸሪከ ለሁን ሌለ ለሱኮ እኮ አጋር የለውም ማለት ነው መን አሚለ አመለን አለ ስራን የሰራ ሰው አሽረከ በዚህ በስራው ላይ ደግሞ ያጋራበት የሆነ ማዒ ከኔጋ ያጋራበት የሆነ ማንን ይሪ ከኔ ውጭ ያሉ አካላትን ያጋራ የሆነ ሰው እኮ ተረክቱ ሆ እሱንም ሽርኩንም እተዋቸዋለሁ አለ ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ይህ ሐዲት እንግዲህ በጣም ከባድ ሐዲት ነው እክላስን ስራን ለአላህ ብቻ ማጥራት እንዳለብን አሉ ከሚባሉ ከትልቁም ከትንሹም ከድብቁም አሉ ከሚባሉ የሽርክ አይነቶች ጠቅላላ መጽዳትና ምንሰራውን ስራ ለአንድ አላህ ብቻ መስራት እንዳለብን የሚጠቁም ሐዲት ነው ለአንድ አላህ ብቻ ካልሰራን ግን አላህ ውድቅ እንደሚያደረገው ያን ስራ በዚህ ግልጽ ሐዲት ነግሮናል ማለት ነው ከሐዲቱ የምንወስዳቸው ቁም ነገሮች አንደኛ አምልኮ ለአላህ ብቻ እንደሚገባ ሁለተኛ አላህ አንድ እንደሆነና ሸሪካ እንደሌለው ሶስተኛ አላህ በብቸኝነት ካልተመለከ አምልኮ ውድቅ እንደሆነ ለአላህ ሸሪካ ተደርገው የሚያዙት ጅብሪል አለ ሰላምም ይሁን ነቢዩ ሰለ ላሁ አላህ አምልኮውን بفتصم عندما يقبلوا أملكو تبلو أي ترام ودك سلغونا مالتنا سلزي سراني سراسو بالله با لي ليلانا كاليا قراء بزاسرو أدلم لما ندى من حديث عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال من صلى علي واحدة صلى الله عليه عشرة رواه مسلم ترجم كأبا هريرة አላህ መልካም ሥራቸውን ይውደድላቸውና ያላህ መልክተኛ ያላህ ሰላትና ሰላም በርሳቸው ላይ ይሁን እንዲህ አሉ መን አለየ በእኔ ላይ እኮ ሰለዋት ያወረደ ሰው አሉ ስንት ዋሒደን አንዲትን ሰለዋት በእኔ ላይ ያወረደ እኮ ሰላ ላሁ አለይሂ አላህ እኮ በሱ ላይ ሰለዋትን ያወርድበታል ዓሽረን አስር ጊዜ አላህ ያወርድበታል ተመልከቱ إن الله وملائكته يصلون على النبي الله سبحانه وتعالى عندهم ملائكة يسلون يصلون صلوات يوردالو بما لي؟ على النبي بزي ودي تكبر نبي لي يا أيها الذين آمنوا إن أنت أمنا تشو صلوا عليه وسلموا تسليما بس ساتشو لي صلوات أوردو سيل الله عز وجل من سن لنا صلوات منا أوردو اللهم الله هوي. ሰሊ ሰላትህ አላ ዓላ ሙሐመድ በሙሐመድ ላይ ወአላ አሊ ሙሐመድ በሙሐመድ ቤተሰቦች ላይ ከማሰለይተ እንዳውረድከው ሁሉ ዓላ ኢብራሂም በኢብራሂም ላይ ወዓላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ እንዳውረድከው ሁሉ ኢነከ አንተ ኮ ሐሚዱን ምስጉንህ ኮ መጂዱን ላቅ ያልክ በዚህ መልክ ነው ሰለዋት የሚወርደው ዱዓ ነው እንግዲህ ልብ በሉ ነቢያችን ሰለላሁ ላሁ ወሰለም በእኛ ላይ ብዙ መብቶች አላቸው ከዛ ውስጥ በትንሹ ልናደርግ የምንችለው አላሁ ስብሓንሁ ወተዓላ እሳቸው ላይ ሰለዋት እንዲያወርድባቸው አላህ መለመን ነው ይኸው በዚህ መንገድ እንዳየ ነው ማለት ነው ከሐዲቱ የምንወስዳቸው ቁም ነገሮች አንደኛ ባላህ መልእክተኛ ላይ ያላህ ሰለዋት እንዲወርድባቸው መማጸን ያለውን ደረጃ ሁለተኛ አላህ ሆይ በእሳቸው ላይ ሰላትህ ይውረድ ስንል እኛንን አላህን ለሳቸው እየጠየቅን ያለ ነው አላህ የሚለመንለት አካል ደግሞ በፍጹም አይለመንም አገራችን ላይ አላሁም ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ ይሏቸዋል ያለ ሰላት በእርሶ ላይ ይሁን የነቢ ነገር እኮ ይገርማል የሁሉ ቀላቢ የሆኑት እያሉ ከአላህ ውጭ ያጋሯቸዋል ሸሪካ አድርገውም ይይዟቸዋል በዚህ ስራቸው ከዚህ በፊት የሰሩት ሐጃቸው ጾማቸው ሁን ለመናቸው ድምጥ ይጠፋል አምልኮ በጠቅላላ ለአንድ አላህ እስካልተሰጠ ድረስ አምልኮ በፍጹም ተብሎ ሊጠራ አይችልም ሶስተኛ ነቢዩ ሰለ ላሁ ሰለም አምልኮ እንደማይገባቸው አይደለም ሊመለኩ ይሄው ለሳቸው ራሱ አላህን ነው አላህ ሆይ ሰላት እዝነት በረከትህ በነቢዩ ሙሐመድ ላይ ሰለ ላሁ ሰለም ይሁን እያል እየለመንላቸው ያለነው ማለት ነው 39ጠነኛ ሐዲት عن ابي هريره رضي الله عنه ان رسول الله صلى الله عليه وسلم قال كل مسلم على المسلم حرام دمه وماله وعرضه رواه مسلم ترجم كأبا هريره الله ملك امسراچون يوددلاچونا يا الله ملكتنيا يا الله صلاتنا سلام برساچو لا كل المسلم اي مسلمكو على المسلم بل مسلم ليكو حرامون ارمكو ناو. ምኑ ምኑ እርም ነው ደሙሁ አንዱ ያንዱን ደም ማፍሰስ እኮ እርም ተደርጎበታል ወማሉሁ አንዱ ያንዱን ገንዘብ መብላት እኮ እርም ተደርጎበታል ወዒርድሁ አንዱ ያንዱን ክብር መንካት እኮ እርም ተደርጎበታል ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ወደ አገራችን ቀጥታ ተጨባጭ ሁኔታ ስንመጣ ዘረኝነት የሚባለው ይህ ቆሻሻ በሽታ እኛ መሃል ከወረረን በኋላ ምን እያየን ነው አንዱ አንዱን በጠላትነት እየፈረጀ ማለት ነው ላኢላሃ ኢለላህ ያለን ሰው ላኢላሃ ኢለላህ ብያለ ያለ ሰው መሳሪያ ነጣጥሮ ይገለዋል ማለት ነው ያላህ መልክተኛ ምናሉ አሉ ኩሉ ሙስሊሚ እያንዳንዱ ሙስሊም አለል ሙስሊሚ በሌላ ሙስሊም ላይ ሐራሙን ሐራም ነው እኮ እርም ተደርጎበታል ደሙሁ ያንዱን ደም ሊያፈስ እርም ነው ወማልሁ ገንዘቡንም ሊቀማው ወእርድሁ ክብሩንም ሊነካው ዛሬ በሶሻል ሚዲያ በኢንተርኔት አንዱ ይገባና የሌላው ዘር ላይ ይሳለቃል ያላግጣል ልብ በሉ ያለ አህባሪያዎች ወይ ሙስሊሞችን ደማቸውን ማፍሰስ ገንዘባቸውን መቀማት በክብራቸው ላይ መረማመድ የመጨረሻ እርም ነውና ያላህ መልክተኛ ይኸው ኢማሙ ሙስሊም በሰሒሃቸው ላይ በዘገቡላቸው ላይ ነውና የመጣው ከባድ ጥንቃቄ እናደርግ ከሀዲቱ የምንወስዳቸው ቁም ነገሮች አንደኛ ሙስሊም በሙስሊም ላይ ያለው ክብርና መብት ሁለተኛ የሙስሊምን ደማፍሰስ እርም መሆኑን ሦስተኛ የሙስሊምን ገንዘብ መቀማት እርም መሆኑን አራተኛ የሙስሊምን ክብር መንካት እርም መሆኑን አምስተኛ ሀገራችን ላይ ኢሳና አፋር ኦሮሞና ሱማሌ አማራና ኦሮሞ እየተባባለ እርስ በእርስ የሚጋደልና የሚዘራረፍ አንዱ የአንዱን ክብር የሚያጎድፍ በዚህ ሀዲት መሰረት ራሱን ሊፈትሽ ይገባል አላህን እንፍራ ወንድሞቻችንን ከእኛ ዘር ስላልሆኑ ብቻ ደማቸውን ከማፍሰስ ገንዘባቸውን ከመቀማት በክብራቸው ላይ ከመረማመድ እንጠንቀቅ ምክሩ ለሁላችንም ነው ለነገሌ ዘር ነው ለነገሌ ዘር ነው አይባልም ዘረኝነት ማለት ትርጉሙ ይታወቅ ምን ማለት ነው የእኔ ዘር ይበልጣል ማለት የነገሌ ዘር አናሳ ነው ማለት ይሄ ነው ዘረኝነት ማለት ከዛ ውጭ አንድ ሰው አማራ ቢሆን ኦሮሞ ቢሆን ጉራጌ ቢሆን ስልጤ ሀደሬ ትግሬ ወርጂ የመሳሰለውም ቢሆን አላህ ምን ብሎ አብቅቷል ወጃአልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ንድ አትቃኩም እኛ እኮ እናንተን ጎሳና ነገዶች አደረግናችሁ አለ በዘር የከፋፈለን ራሱ አላህ ነው የተለያየ ጎሳን ሰጥቶ ማለት ነው ኢነ አክረመኩም ነገር ግን ከእናንተ ውስጥ በላጩ ንድ ላህ አላህ ዘንድ አትቃኩም አላህን ፈሪ የሆነው ነው አለ ስለዚህ ከእኛ የሚጠበቀው اللهم هم فرتو مجنيت بچانو زرن الله كما كاكلاتشن ياتفالن أربعين حديث عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ما نقصت صدقة من مال وما زاد الله عبدا بعفو إلا عزا وما تواضع أحد لله إلا رفعه الله رواه مسلم ترجم كعب هريرة اللهم الكامسرات شون الله جونا ያላህ ምልክተኛ ያላህ ሰላትና ሰላም በርሳቸው ላይ ሁንዲ ያሉ ማነቀሰት አትቀንስም እኮ ሰደቀቱን ምጽዋት እኮ ሰደቃ እኮ አትቀንስም ሚማሊን ከገንዘብ በኩል እኮ አትቀንስም አላህ ምን ስላለ የምሐቁ ላሁ ሪባ ወዩርቢ ሰደቃት አላህ ወለድን ድምጥ ማጧን ያጠፈዋል ሰደቃን ግን ያፋፋታል ስላለ ማለት ነው ማነቀሰት አትቀንስም እኮ ሰደቀቱን صدق أمسطة كنسم من مالين كجنزب كل قوات كنسم وما زاد الله عبدا وما زاد الله الله كويج أمر عبدا عند بارع بأفوين بيكر إلا عزا يبلين تن بيجون الصفون أيج اللتم وما زاد الله الله سبحانه وتعالى كو لما أمر اللتم لمن عبدا عند بارع بمن مكنيات ይቅር በማለቱ ምክንያት ኢላ ዒዘን የበላይ ቢያደርገው እንጂ በግጭት መሃል አንዱ ቂም ይዞ በውስጡ ቋጥሮ ከመሰቃየት ላላህ ስል አፉ ብየዋለሁ ይቅር ብየዋለሁ በማለቱ በይቅርታ የተነሳ እኮ አላህ ልቅናም ቢጨምርለት እንጂ ለዛ ባሪያ አሉ ወማ ተዋዳዓ አይተናነስም እኮ አሉ አሐዱን አንድ ባሪያ ሊላህ ለአላህ ሲል አንድ ባሪያ አይተናነስም ኢላ ረፋዐሁ ላህ አላህ ከፍ ቢያደረገው እንጂ ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ከሐዲቱ የምንወስዳቸው ቁም ነገሮች አንደኛ ሰደቃ መስጠት ገንዘብን እንደማይቀንስ ሁለተኛ ሰደቃ ሰጪ አላህ ምንዳውን ሲሳዩንና በረከቱን እንደሚጨምርለት ሦስተኛ ይቅር በይነት ታላቅ ባሕሪ እንደሆነና አላህ ዘንድ ክብርና ልቅና እንደሚያጎናጽፍ አራተኛ ለአላህ ስንል ከተናነስን አላህ ከፍ እንደሚያደርገን ከሐዲቱ እንረዳለን ያላህ ባሪያዎች ሆይ የዛሬ ትምህርታችን በዚህ ያበቃል አላሁ ስብሓን ተላ አገራችንን ሰላም ያደርግልን እውቀት ይጨምርልን መጨረሻችንን አላህ ያሳምረልን ጀነት አልፌርደውስ እኛንም ዝርያዎቻችንንም በሰላም ግቧት ከሚባሉት ሰዎች ያደርገን እኛንም ዝርያዎቻችንንም ከሽርክ ከሸክ ከኒፋቅ ከተጠላ ሁሉ ነገር አላህ ይጠብቀን سبحانك اللهم وبحمدك اشهد ان لا اله الا انت استغفرك